እኛ የዘለቃ ወጣቶች ከመከላከያ ከልዩ ኃይላችን ጎን ነን። የሀገራችን ድንበር እንሞታለን። እኛ ወጣቶች ለሀገራችን እንሞታለን የሚል ሀሳብ አለው። ሁሉም መፈክርም ይዘዋል። አገራዊ ግዴታችን እንወጣለን እያሉ እስከ ዳር ድንበር እስከ ማስጠበቅ ድረስ እንዳለን ሲል ያረፈደ። በተጨማሪ ደግሞ እዚህ አካባቢ ያለውን ጥበቃ ሮንድ ከጸጥታ ኃይሉ ጋር በመሆን አብሮ እየተባበረ ይጠብቃል። ኃላፊነቱን በመወጣት ላይ ነው የሚገኝ የዘለቃ ከተማ ወጣት ማለት ነው። ያው እንደኛ ቀበሌ እየዞርን ለመከላከያ ድጋፍ የምንጠይቅበት ጊዜ ቆርጠን አሁን ከነገ ጀምረን ልናሰባስብ ተነጋግረን ጨርሰናል። ስብሰባ ላይም ተወያይቷል። ሰው እንለግሳለን ብሏል። በሞራልም ሆነ በተለያየ በገንዘብ ቢሆን እንደግፋለን ብሎናል። እኛ ያው ወጣት ስለሆነ የተዞዟርን እንድንቀበል ነው ህዝቡ ነው ራሱ የመረጠን። ያለውን ተቀብለን አስተባብረን ለመከላከያ ድጋፍ ልናደርግ ነው። መከላከያ በቃ ከጎኑ ነን። እኛም ራሱ ብንጠራ እንሄዳለን፣ ድንበራችን እናስጠብቃለን። አማራ ማለት እንግዲህ በየቦታው ያለውን ችግር ሁሉ እናውቃለን በሚዲያ ያን ሁሉ በቃ አብረን ከመንግስት ጎን ከመከላከያ ጎን ሆነን የአማራን ማንነት የምናስከብርበት አግባብ እንዲፈጠር ነው የምንፈልገው። እንደኛ ወጣት ችግር ቢፈጠርም ከፖሊስም ከምንም ከጎን ሆኖ ነው መረጃ የሚሰጥ። ጸጉረ ልውጥ ቢመጣም አሁን ማን አዲስ እንደሆነ ማን ነዋሪ እንዳልሆነ ያን ሁሉ እናውቃለን። ያን ሁሉ እየጠቆም ለፖሊስም እኛም ራሱ እየተደራጀን እንጠይቃለን። የኮሚኒቲ ፖሊሲንግ በዓል በምናከብርበት ጊዜና ሰዓት የአካባቢን ባህል፣ የአካባቢን ወግ፣ የአካባቢን ጥበቃ፣ የአካባቢን ወንጀል መከላከል ነው። በዚህ አገር መንገዱን ደግሞ ህወሓት በሀገራችን ላይ የሰነዘረውን የጥቃት አቅጣጫ ለመመከት መከላከያ ኃይላችንና የአካባቢ ሚሊሻ የሚያደርገው ተጋድሎ እጅግ ከፍተኛ እንደመሆኑ መጠን ያም ስሜቱ ስላለ ለመከላከያ ሰራዊቱ ደግሞ ትጥቅና ስንቅ የሚሆን እና ካስፈለገም በጉልበት ለመርዳት ቅድመ ዝግጅት አድርገን በሰፊው ስንወያይ አርፍደናል። ጥሬ ገንዘብ አዋጠን ለመከላከያ ኃይሉ እንደምንልክ ህዝቡ ጋር ተማምነናል። ወያኔ ባለበት ጊዜና ሰዓት ተኝቶ ማደሩም አግባብነት ስለሌለው መሀከል የሆኑ ቦታዎችን እናስጠብቅ ነበረ እና አሁንም ቢሆን ማለት ነው ይህንን አጠናክረን ቀጥለና ቅድስት ቤተ ክርስቲያንን፣ ትምህርት ቤቶችን፣ አገልግሎት የህብረት ስራ ማህበርን፣ ጤና ጣቢያን እና መጋቢ ለሆኑ የሌባ አውታር መገናኛ ይሆናሉ የተባሉ ቦታዎችን በአካባቢው ሚሊሻ እና በፖሊሶች በህዝቡ እያስጠበቅን ያለና መንግስትና ህዝብ ግልጥና ጋህር በሆነ መንገድ እጃችንን አንዳርገን የአንድነት ቁመና ይዘነ አንድ ላይ ከቆምነ አይደለም ይህንን የአገር አሸባሪ ቀርቶ ይቅርና የውጭ አገር ጠላትን ቢመጣ መክተን ምን መለስ መሆኑን ነው። እሺ፣ አመሰግናለሁ። የሰላም በዓል መከበሩ ዋናው ፋይዳ የሰላም ተምሳሌት የሆነውን ቀበሌ ማሳየት ያለብን አረንጓዴ በመልበስና
የተለያዩ ዝግጅት በማድረግ ህብረተሰቡን ቀጣይም ሰላሙ ለኔ ነው ብሎ እንዲቀጥል በማድረግ ነው ዝግጅቱ ዋናው። ከቅርብ ቀን ወዲህ ደግሞ በተከሰተ ምናግራዩ የሰላም ችግር ዛሬ እንዲህም አጋጣሚ ሆኖ በሰፊው የተዋየንበት እንገኛለን። ውይይቱ ምን ይመስላል? ያው አገራችን በገጠማት የሰላም ሁኔታ ወይም የሰላም ችግር የኛ ካይ ማህበረሰብ በተለያየ በመንገናኝበት አጋጣሚ በተለያየ መድረክ እየፈጠርነ ማህበረሰቡ ነገ ጀምሮ የገንዘብ ድጋፍ የሚያደርግበትን አሁንም አንዳንድ ባለሀብቶች እየደግፉን ነው። ከዚያም አልፎ ተርፎ ወጣቱ ደግሞ ከ35 አመት በታች የሆነ ወጣት ክተት በተባለ ጊዜ ወይም በተጠራ ጊዜ ሄዶ ሰልጥኖ መከላከያ ሰራዊት ጋር ተቀላቅሎ አገሩን ሰላም የሚያደርግበት ሁኔታ ምቹ ሁኔታ እየፈጠርን ነው። ከዚያም አልፎ ተርፎ ደግሞ ማህበረሰቡ የፋይናንስ ድጋፍ እያደረግ እንደምናደርግ ወጣቱ የደም ልገሳ እንደሚያደርግ ይህንን አሁን ይሄ ክስተት ከተከሰተ ወዲህ ይህን ነገር እዚህ ዝግጅት ላይ እንገኛለን ማለት ነው። ይህ ህዝብ ሞቅ ደመቅ ብሎ መውጣቱ አንደኛ የሰላሙ ሁኔታ ለእኔ ነው፣ ነገም ሰላማችንን በምን መንገድ ማስቀጠል አለብን የሚል እሳቤ ስላለው ሁሉም በነቂስ ወጥቶ ይህን ክብረ በዓል ዛሬ ያከብራል ማለት ነው። አሁን በተፈጠረው ሀገራዊ ሁኔታ በጣም እኔ እጅግ አዝናለሁ። ነገር ግን እንደ ሀገርም ሆነ እንደ ግሌ ማለት ነው የማስተላልፈው መልእክት ማለት ነው እድሜ ለውትድና ብቁ ከሆን ህጅም እስተዳር ድንበር ድረስ መከላከል ፈልጋለሁ። ከዚህ አልፎ ተርፎ ግን በአቅሜ ልክ ደም ለመለገስ ያለኝን የገንዘብ እስከ አቅሜ በፈቀድ ድረስ ለመለገስ ፈቃደኛ ነኝ። ማንኛውም የኢትዮጵያ ወጣት ወይም የአማራ ክልል ወጣት ተደራጅቶ አገሩን ነቅቶ መጠበቅ አለበት ነው። ይህን ካላደረግን ግን ነገ ደግሞ አገራችን ወደ አልሆነች አቅጣጫ ስለምትገባ በተለይ አማራ ህዝብ ተደራጅቶ ወጣቱ መጠበቅ አለበት የሚል ሀሳብ መልእክት ለማስተላለፍ ነው። ከውታይ ጉዳይ ጋር ተያይዞ የጸጥታ ኃይሉን በሁለት በመክፈል ቀበሌዋን ለሊቱ ሙሉ ፓትሮል ስራ የመስራት ውስጥ ለውስጥ ደግሞ የሮንድ ጥበቃ አደራጅቶ እየተጠበቀ ይገኛል። የጸጥታ ኃይሉ ደግሞ መውጫና መግቢያ ቦታዎችን ኬላ በመስራት እዚያ ላይ 24 ሰዓት በሙሉ እየተጠበቀ ይገኛል። ህዝቡ አሁን ባለው እንትን ላይ በጣም ስሜታም ነው የሆነው። ሌላ ጥላት ይከላከሉልናል ብለው ያሰባቸው መከላከያዎች ላይ ጥቃት ሲደርስባቸው ነገ ላይ ደግሞ እኛ ላይ ላይመጣ ምን ዋስትና አለን በሚል በጣም ስሜት ላይ እያለ ቢቻል እኛን አሰልጥኖ የሚሰድ አመራርና ወይም እኛን የሚመለምል አካል ቢመጣልን የሚል ሀሳብ አላቸው። ካልተቻለ ደግሞ በበጎ አድራጎት እስከ 200 እስከ 300 እስከ 500 ድረስ ባለው በሶስት ደረጃ ለዚህ ለመከላከያ ሰራዊታችንና በሀገራዊ ለተፈጠረው ችግር ድጋፍ እናደርጋለን የሚል የህዝቡ ተነሳሽነት አለ። መጀመሪያ እንደ ቀበሌና እንደ ወረዳ ብሎም እንደ ዞን እንደ ክልል ሰድ ከዚያም አልፎ ለመላው ኢትዮጵያውያን በሙሉ መጀመሪያ አንድ መሆን አለብን። ከዘር ከጎጠኝነት ራሳችን ማጽዳት አለብን። አሁን ባለው ወቅት ላይ ይህንን ህዋት ተብሎ የተሰራጨብን ጥቃት ለመከላከል መጀመሪያ ራሳችን ተናበን ከመከላከያ ሰራዊት ጋር በጎን ሆነን ከክልሉ ልዩ ኃይል ጋር በጎን ሆነን እንደ ጎጠኝ ወይ እንደ ክልላዊ ብቻም ሳይሆን ማሰብ ያለብን አንድ ኢትዮጵያ ብለን ኢትዮጵያዊነታችን ለማስቀጠል የሙላችን ጥረት ቢሆን ደስ ይለኛል። የመከላከያ ሰራዊታችንን ከምግብ አቅርቦት እስከ እንስሳት ሁሉ የመጫን ፍላጎቶችና አላማዎች ነው ያሉ። ይህንን በተጠናከረ ሁኔታ ኮሚቴ ተዋቅሮለት የማሰባሰብ ስራዎች እየተሰሩ ነው ያለው። ከዛ በተለየ ከውይይታችን የተነሱ አንዳንድ ጉዳዮች እስከ ዛሬ ድረስ በየክልሎች በየአካባቢዎች የሚገደለው አማራ ነው፣ የሚሞተው አማራ ነው። ይህን የአማራ ግድያ ለመታደግ ከተፈለገ አሁን የተጀመረውን የመከላከያ ሰራዊታችን የያዘውን እንቅስቃሴ አጠናክረን በመቀጠል የህወሓትን ቡድን እስከ መጨረሻው ድረስ ካላጠፋን የአማራ መገደል በየክልሉ ላይቆም ስለሚችል ይህንን ለማስቆም ጊዜው አሁን ነው በሚል ጠንክሮ ተነስቶ ግብዓት እያሰባሰበ ያለበት ሁኔታ ነው ያለው። የጸጥታ ኃይላችን አሁን ባለው ነባራዊ ሁኔታ የተፈጠረውን የህወሓትን
እንቅስቃሴ መሰረት አድርጎ አካባቢውን ለተና ቀን ተደራጅቶ በመጠበቅ አስፈላጊ ከሆነ እስከ ግንባር ድረስ ተሰልፎ ለመዋጋት ዝግጁ ሆኖ ራሱን ለጦርነት አዘጋጅቶ ያለበት ሁኔታ ነው ያለው። ባለበት ቦታ ላይ ጸጉረ ልውጦችን የኔ ቢጤ ሆኖ የሚመጡትን ካህን መስለው የሚመጡትን በተጠናከረ ፍተሻ ለተና ቀን ስራዎችን ተጠናክሮ እየተሰራን ያለው በዚህ በታች በበርሃው በቆላው መሰረት አድርጎ ሊመጣ ይችላል በሚል ስጋት እኛም ተጠናክረን እንድንፈትሽ የኋላ ደጀን እየሆኑ ግፊትና አቅጣጫዎችን እያሳዩ ሰፊ ስራዎችን እየሰራን ያለ ነው። አሁንም መንግስት በጠራው የዳግም ጥሪ መሰረት ምልስ መከላከያዎች ዛሬ ላይ የመጨረሻ ምዝገባ ነው። በወረዳ ደረጃ እየተጠረነፈን ያለው ነገ ወደ ሸለቆ ይገባል የሚለው ኢንፎርሜሽን ቀድሞ ተሰጥቶ ስለነበር አብዛኞቹ ምልስ መከላከያዎች ገብተዋል። እድሜው መሰረት አድርጎ የሚያካትታቸው ገብተዋል። የማያካትታቸው ደግሞ የሀገር ሽማግሌዎች፣ ወጣቶች፣ የጸጥታ ኃይሎች አካባቢውን ተደራጅቶ እየጠበቀና ካለምንም የጸጥታ ችግር የተጀመረው ህወሓትን የማሳደድ ሁኔታ እስከ መጨረሻው ልባት እስኪያገኝ ድረስ እኛም እንሰለፋለን በሚል ወኔ ነው እየተንቀሳቀሰ ያለው።